አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት ዛሬ የአስራ ሶስት ዓመት ጥያቄ ይፈታል። አሜን። ለጌታ ማነው ደስ ያለው ሰው እስቲ ለልታ ጭብጨባ። እስቲ እኔ አልሞትም በልሲ። እኔ አልሞትም። ትናንትና ብጸልይ ቀኑ አልደረሰም፣ ነገ ብጸልይ ቀኑ አልፏል። ያንተ ጊዜ ማለት ዛሬ ማታ ለአንተና ለቤተሰቦች ለአንተና ለልጆች ጊዜ ነው። ዛሬ ባልጸልይ ይሄ ምሽት አልፎ ነገ ቢመጣ እንደ አጋጣሚ ከዚህ ቀን ካለፈ በኋላ ብጸልይ እንኳ ዋጋ እስከሌለ ድረስ ሰይጣን አንተን ተራ ቦታ ሊያስቀምጥ በደንብ አሳብን ላሳጥር። አንተ ከሀያ ቀን በላይ በእግሪ መቆም መሄድ ማትችል፣ አንተ እንደ ሰው ቆመ ልትሄድ የቀረ ሀያ ቀን ብቻ ነው። እና እዚህ ቁጭ በል። ሁለት እግሮችን ከፍ አድርግ። የገረመ ሊንጋ አንቀሳቀስ አንቀሳቀስ። ያንን ቀይር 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 ቀይር። እድለኛ ነክ ድካምህን አለማወቅህን አልፎ የሚሰራ የጌታ መንፈስ ዛሬ ማታ አንተን ይጎበኛል። አሜን። እኔ ዛሬ ባልጸልይ ከሀያ ቀን በኋላ ከዚህ ወደ ታች ይሄ እግር አይሰራም አይሰማም፣ ያም አይሰራም። አሁን ያመመ ነው አይደለም? ከዚህ ጀምሮ ማለት ነው ይሄ የምትሆነው። ከሀያ ቀን ጀምሮ በህይወቴ ድጋሜ እያለክ መራመድ እስከማትችል መጥፎ ጉዳይ መጥቷል። ዛሬ ጌታ ግን እንዲህ ይላል፣ ይህንን አዋጅ ከልጄ ላይ አፍርሻለሁ። አሜን። አፍርሻለሁ። አሜን። አፍርሻለሁ። አሜን። እስቲ እኔ ሽባሎ ነበር እስቲ ሽባሎ ነበር እስቲ ሽባሎ ነበር ሽባሎ ነበር እስቲ ሽባሎ ነበር። እኔ ምን ልህ፣ አንተ ከሰው በፊት ሌላ ምስት ነበር? አዎ ነበር። በፊት ያንተ ያለው ያንተ ህይወቱን ሙሉ ሰው ታውቃለች? ታውቃለች። ታውቃለች ህይወቱን? ታውቃለሁ። አንተ ከዚህ በፊት መኪና ላይ የት ሰርተሃል? አራ መኪና አለ። አራ መኪና ነበር ነበረ። አሁንስ? በቃ የሾኩት በቃ ሽባ አድርጉ መናዳት አልችልም። አምስት ሰባት ዓመት ሆኖ ካልነዳሁ፣ አንድ ዓመት ሆኖ ካልነዳሁ ካልነዳክ መኪና ሽባ አድርገ በቃ በቃ የነዳው ሽባ አድርገ። ጌታ ነው ያሳየ። ከሀያ ቀን በኋላ ሽባ ይሆናል። ያው እዚህ አላለኝም፣ እዚህ አላለኝም፣ እዚህ አላለኝም፣ እዚህ አላለኝም፣ ጉበሳን ባላለኝም ከዚህ ጀምሮ ሽባ እንደሚሆን እሱ አመት ሙሉ ያየ ነው። ግን ከሀያ ቀን በኋላ በህይወቱ ድጋሚ ላይራመድ ያለቀው አዋጅ ጌታ አሳየኝ፣ ይህንን አዋጅ አፍርሻለሁ አለኝ። አሜን። ሃሌሉያ አሜን። ነገሩ ምን ጋር እንዳለ የቱ ጋር እንደተቆለፈ ቀኝ ከፍ አርግስቲ። ከዚህ ማታ ጀምሮ ምንጭ ይፈወሳል። አሜን። ምንጭ ይፈወሳል። ይፈወሳል። ጨለማ ይወገዳል። አሜን። ታሪካችሁ ይቀየራል። ይቀየራል። አራሽባ አትሆንም። አልሆንም። እስቲ ሽባ አልሆንም በስ አንዴ። ሽባ አልሆንም። እስቲ ልበ ከዚህ በኋላ ከዚህ በኋላ ሽሮ እየሰራው ሽሮ እየሰራው ሀ ሽሮ እየሰራው ሀ ሽሮ እየሰራው ገበያ ውስጥ ገበያ ውስጥ ሱቅ ውስጥ እንኳን ደስ አለሽ። አሜን። አሁን እንዴ ነው የምታደርገው? እንዴ ነው የምታደርገው? ከልጆችሽ መካከል በረከት ልጅሽ ነው ይመጣል። እሱ ክሩ እያየው ነኝ። ከጌታ እንዲያ ነው ከልጆችሽ መካከል በረከትን ለክብር እሾማለሁ። አሜን። ይኸውልሽ አንድ ልጅ አያለሁ፣ ሁለት ልጅ አያለሁ፣ ሶስት ልጅ አያለሁ፣ አራት ልጅ አያለሁ፣ አምስት ልጅ አያለሁ፣ ስድስት ልጅ አያለሁ። ይሄ ልጅ ሁሉ ሁለት ችግር የለም። ግን ከቤታችሁ ውስጥ የጌታ ዓላማ ያለው አንድ ልጅ ቢኖር በረከት ይባላል። በረከት የሚቀባ የሚያገለግል ሰው ነው። ጉባኤ ለጌታ ጭብጨባ ለታ ሁሉ በርሶ ሆነለየ ሁሉ በርሶ ሆነለየ እንደ ጠላቴ አልሆነብኝ ጌታ እሱ ሲናገር እንደ ሀብታም ሰርጎ ነው የሚያወራው። ወደ አንቺ ሲመጣ ግን የድሃ ህይወት ነው የምትኖሪው። ያልተመቸ ያልተመቸ ያልተመቸ
دكان بتشاي وطنا مايو كزاري ماتا جمرو تينينيا جيبي منج تينينيا غوزو تينينيا نورو تجمري علش دوما تكبي علش بتاعي ايه بتشاي دلنا سمان بي سمان سلي يالو الكشي يالو جيتار ارتونيا سمعت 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 اغوتينا يا غوتشي نو سونو لاكيني راس ورزي لاكش جيتا يباركو لا جيتا دسيالو سوست ما هت كوي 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 هسي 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 يا متوجون بالبيتشن عند كچلما هولت كعالم سوست كبشتا نزاوت تشال يا صلوتش مرسي نونا اقف ارغسن بش تقبلكو وسركو بيو نيجل ما هت مين فتا كمبرين سبركو يا ادات فتين بانت هللويا بتام يغرمي نجر انت بتام يدلنيا نك اغزابير رتواچو ورزي بوتا باتمتو اندي تينينيا بار سايكون شبا يونو بانه برم يونو يهو بكيتا فيت انت بكيتا زي ممطاتو عقم اي سونو ملش زاري انكم متاچو انجي باتمتو بايصلي نورو ماتنو شبا نبرم يونو انت بكيتا قويتشال سوبراسو قويتال انت كزاري نجر يارشكو بتام بزو طبقشال بغيزش اون درسوال غيزش درسوال غيزش درسوال اون متورشو طينهنيا يهونه براسو يغري يمرامه طينهنيا بال تفوسو بقرب غيزه كنلجوچش غار ازي تمطالاچو امين اتيكن ياجي بهيوتش لانته ملكام هونوال اس اني بيسين عند منجد لاي عند بيت وسط عند غبيا لاي عند شرو يسرو بيي بوتا بيي بوتا يساكالش امين وسجيو ك زاري 15 كان زين نغنيالچ ለጌታ ክብር ጭብጨባ ለታከፍ ይበል ሃሌሉያ እስኢኔ በርሲ እኔ ካሁን በኋላ ካሁን ጫካ ለጫካ ጫካ ለበረሃ ለበረሃ በረሃ ለበረሃ አልንከራተትም አልንከራተት አባሪው በለኝ አባሪው አንተ ይያለክ አንተ ይያለክ አንደ ቀን ስራ አንደ ቀን ስራ አንደ ቀን ስራ አንደ ቀን ስራ አንደ ሌላ ስራ አንደ ሌላ ስራ እየሰራው እየሰራው በየጫካ በየጫካ የት ነው አንተ ያገሪ ምን ነው ዛዛ መሰራው አንስራ ና ቶሎ ብለው ወለዚ ለጌታ ደስ ያለው ሰው ለጌታ ጭብጨባ ለታጉባይ ደስ ያለው የለፈን ፈን ናውራው እስኪ ለናገር ጌታ ረከልኝ አለኝ ብዙ ምን ነገር አሳረከልኝ አለኝ ሰሞኝ ምን ነገር የለፈን ፈን ናውራው እስኪ ለናገር ጌታ ረገልኝ አለኝ ብዙ ምን ነገር አሳረገልኝ አለኝ ብዙ ምን ነገር የኔ ጎዳ ሃሌሉያ የሆነ የሆነ ቦታ ላይ በቀን ስራ የምንካሱ ጌታ ከተናገረኝ አሁን ደሞ ሀብታም አደርጋለሁ ካለኝ ሁለቱም ልክ ነው ይሄንም አይቻለሁ ያንንም አይቻለሁ አሜን በዛሬ ቀን እንደዚህ የመጣው አንተ ራስህ ከነ ልጆች ጋር ነው እስቲ ልጆች سفر زي غاوني اساي زرغاجين لانت اندينا متونا ملكام يوني يسرا بروش تكفتو لحال امين لجوچي تباركوال امين تاركي تقيره امين كله يامال يهونال امين هديسا كان جيتا اندس يالو اندس يالو عندكم مستناترو بلستي بانت ودي جيتا ميا ساي نغرال عندكم مستي انديت ني እስ ነገር አይበላሽም በል ከዚህ በኋላ እዚ ከዚህ በኋላ ነገር ተቀይሮ በትልቅ ክብር በትልቅ ክብር አገለግላለሁ አገለግላለሁ ተወስናልክ ወስናል ንጸልይልክ ባለቤቴ እዚህ መተባለፈው ጊዜ አትስታግለግል ራያየች ቀደም እሷ ስላየች እናገራለሁ ብዬ እሷ መታተናገር ብዬ ነው እሷን አንተ ያገለግልክ ይያለ እኔ እዛ መጨረሻ ላይ ብሩ አካባቢ ቆማhall ትለኛለች እሷ ከዛ የመመረቂያ ጋውንና ኮፊያ አድርገ አባሪው አንተን እጁን እጅህን ይዞ እየጎተተ አምጥቶ መድረክ ላይ ቆመ ብላ ነገረች ና ወደዚህ የት ነው ቤት ያንተ ወለታ ይታካይ ዋዱ ዋዱ ነው ቤት እዚህ ዋዱ ነው 23 ሚሊዮን በልስ 23 ቢኒያ ሚሊዮን 23 ሚሊዮን እቺን አሁን በዚህ ሰዓት ባልጸልይና ብጸልይ ሲጸልይ 23 ሚሊዮን ታተርፋለ አሜን ባልጸልይ ዛሬ ማታ 23 ሚሊዮን ትከስራለ እሺ በብዙ ሚሊዮን ብር በለሲ በብዙ ሚሊዮን ብር ይባረካለሁ ይባረካለሁ አሁን እጸልያለሁ
ያንተ ነገር የሚያበላሹ ጆች አለው እኔ ዛሬ እጸልያለሁ እርግጠኛ ሆኛለሁ እንግዲህ እግዚአብሔር ከጨለማና ከአውዲዮ ከአራስፈላጊ ቦታ ላይ አንተ ቢታውራ ሶም ቢታማክር ሽማግሌ ቢታማክር የሕግ ባለሙያ ቢታማክር ግራ ገብቷል ልክ ነኝ ተቆልፏል ተቆልፏል ሚልኪያስ ማነስም ና ወደዚህ ተለብለ ለጌታ ለልታ ጥምሰጣራውን አጂ ከተፈተላል አንበረ ሰባብረ ታሳርፈኛል ደስለኛል ሰጣራውን አጂ ከተፈተላል አንበረ ሰባብረ ታሳርፈኛል ደስለኛል ወለታ አሃ ወለታ ብዙ ብዙ ሃሌሉያ አሜን አረ የምስራች አሜን ዘርጋችን ይሄ ጉባኤ ይስማ ይሄ ሰው ይስማ እቺን ቀን ያዝ በህይወት ዛሬ ቀና እቺን ቀን ያዝልኝ አሁን የማሩ አንድ ነገር አለ እግዚአብሔር ያለቀው ነገር ከእጅ ወጣው ነገር ወደ አንተ እጅ መልሶ ነገር ወደ አንተ ዞሮ ደስ የሚል እዚህ ቦታ ቆመ ይሄ ጉባኤ ሁሉ የሰማ የቦታ ካርታ ይዘይ እንደዚህ ቆመ እግዚአብሔር ወደ እጄ አስገብቷል አሜን ለትል ግዘ ደርሷል አሜን ያው ወስጄ ላንተ መልሼልሃለሁ አሜን ያው ላንተ መልሼልሃለሁ አሜን እዚህ ካርታ ይዘና ደስ ያለው ሰው ጌታን ያከብራል ላንተ ይሁን ምስጋና ላንተ ይሁን አምልኮ ላንተ ይሁን ክብር ላንተ ይሁን ዝማሬ ሃሌሉያ ለጸልላችሁ ወይ አነ ኩሽ አመጫ እንዲህ ይሆናል ለእረጅም አመት ያታገለ የተኛው ጉዳይ ከዛሬ ማታ ጀምሮ ተፈቅዶልሃል በሕግ እንብያለሁ አሜን በሰው እንብያለሁ ተፈቅዶልኝ ሽማግሌ እንብያለሁ አሜን በእንትና እንብያለሁ ተፈቅዶልኝ ዘበት አልቃ ስለሚገባ አሜን ከዛሬ ማታ ጀምሮ ጠላቶች እጫቹ እንዲላሉ እሺ እንስማማ አሜን እሺ እንደራደር አሜን እሺ እንደዚህ አድርገ አሜን ከዛሬ ማታ ጀምሮ እስማማለሁ አሜን ወደ እጫቹ ይገባል ይገባል አንድ የማይቆም ምንጭ በህይወት ይሆናል አሜን ናተምርክክ ላንተ ቅባት ማም ያስፈልው ከዚህ በኋላ ጌታ አንድ ሰው በእልልታ በጭብጨባ ያከብራል እስቲ ወርዷ ሳይኑ ወሰይ ሁለት እጅስ ላይ በጣም ይገርመኝ እንግዲህ ከዛሬ ማታ ጀምሮ ከየትኛው ጨለማ አስመለጥኩ አሜን ህይወቴ መልካም ይሁን አሜን ሂድ ፍሪያማ ሆነ አሜን አሜን አጸናው ለክ ጌታ ደስ ያለው ሰው አንተን እየሰጋው እኔን ያመኩ